በርካታ የዩቲዩብ ቻናሎች የወንድማችን የወንድማችን ጌታቸው እጅጉ ባቡጂ ነብስ ይማርልንና አርቲስቶች በቅብር ስነስርዓቱ ላይ አልተገኙም እየተባለ በርካታ ስሞታና አሉባልታዎች ነበሩ ነገር ግን ይህ ሐሰት ነው ምናልባትም አርቲስቶችን በአጠቃላይ በጅምላ መጨፍለቅ ነው ብሏል ይህንን በቲክቶክ ሲዘዋወር ተመልክቻለሁ ቅዱስ ዮሴፍ በነበረው ቀብር ስነስርዓት ላይ እንደውም በርከት ያሉ አርቲስቶች ተገኝተዋል ብሎ በተለይ ቅሬታውን ገልጿል እነዚህ የተገኙት አርቲስቶች እነማን ናቸው እናም አርቲስቶችን በአጠቃላይ በባቡጂ የቀብር ስነስርዓት ላይ ሳይገኙ ቀርተዋል አርቲስቶች የሌሉበት የቀብር ስነስርዓት ነው ይሄኔ ከሰዎች ጋር የሚቀርብና ከሰዎች ጋር የተለየ ተግባቦት ቢኖረው ለማሽቃበጥ ይመጡ ነበረ እሱም ብለው ይኮለኮሉ ነበር የሚሉ በርካታ ስሞታዎች ተነስተዋልና አርቲስቱ ተመለከትኳቸው ያላቸው ምስክርነት የሰጠባቸው የተገኙ አርቲስቶች እነማን ናቸው በመጀመሪያ ደረጃ ያነሳው አርቲስት ቢኒያ ሞርቁ በባቡጂ የቀብረ ሥነ ላይ ነበር ተብሏል አርቲስት ማኔል ሀብታሙንም ተመልክቻለሁ ብሏል አርቲስት ሰለሞን ቦጋለ አርቲስት ሳምሶን ታደሰ ቤቢን አርቲስት እንግዳ ሰው ሀብቴ ቴዲን ተመልክቻለሁ በባቡጂ ቀብር ስነ አርቲስቶች አልተገኙ ማለት ሀሰት ነው እባካቹ በጅምላ ሰዎችን አጨፍልቁ ብሏል እነዚህን እኔ በአንድ አይኔ ያየኋቸው ናቸው ብሏል አርቲስቱ እንግዲህ የተቀረጸውን እንግዲህ የቀረጸውም አካል ተደብቆ ለምን ስም ማጥፋት እንደመረጠ ባይገባኝም መቀረጹ አግባብ ባይሆንም ይህን ያልኩት እንዲህ የታዘብኩት ምስክርነትን ለመስጠት ያህል በአንድ ሙቀጫ አርቲስቱን መውቀጥ አግባብ ስላልመሰሌ ነው ብሏል የወንድማችን ባቡጂን ነፍስ ይማርልንም ብሏል በተጨማሪ ሌላኛው እንግዲህ አነጋጋሪ ነበረውና እንግዲህ በርካቶች የተመለከቱትና በርካታ ተመልካች ያገኘው ሰሞኑን በማያ ሚዲያ የተለቀቀ ካሲናዬ የተባለ ፊልም በምእመናን ዘንድ ቁጣን ቀስቅሷል ፊልሙ እንዴት በምእመናን ዘንድ ቁጣ ቀሰቀሰ ከተባለ ይህ ፊልም ከአምስት ቀን በፊት በዩትዩብ የተለቀቀ ፊልም ነው አንዲት ሴት ዱቄት ተቀብታ ሱሪ አድርጋ ሊፕስቲክ ተቀብታ የምትተውንበት አርቲስት ያለችበት ነው በቤተክርስቲያን በቤተ ክርስቲያን መግባቷና ፊልም ቀረጻ ውስጥ ብዙ ኦርቶዶክሳውያን አሳዝኗቸዋል በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን አማኞች እምነት ዘንድ የትኛውም የቤተ ክርስቲያን ወይም የኦርቶዶክስ እምነት ተከታይ የሆነ ሰው ወደ ቤተ ክርስቲያን ግቢ በሚገባ ጊዜ በተለይ ሴቶች ያለባበስ ስርዓት አለው የወንዶችም አጠቃላይ የቤተ ክርስቲያኗ ስርዓቶች አሉ እነዚህን ስርዓቶች ባላከበረ መልኩ እንግዲህ በፊልሙ ላይ የተመለከትናት አርቲስት በጣም በሚያሳዝን ሁኔታ ያለባበሷ ወይም ደግሞ የቤተ ክርስቲያኗን የእምነቱን ስርዓት ባልጠበቀ መልኩ ቤተ ክርስቲያን ግቢ ውስጥ ገብታ በፊልሙ ላይ ይታያል እነዚህ በፊልሙ የየናቸው ነገሮች ተገቢ አይደሉም ተብሏል ምክንያቱም የኢትዮጵያ ኦርቶዶክስ ቤተ ክርስቲያን አማኞችና የቤተ ክርስቲያኗን ስርዓት ይቃረናል እንዲሁም ምእመናኑን ያስቆጣል በሚል እባካችሁ እንደዚህ ነገሮች አትስሩ በተደጋጋሚ ተብሏል ነገር ግን እንግዲህ ለደራሴዎቹ ለተዋናያኖቹና ፊልሙን ፕሮዲስ ላደረጉት ቤተ ክርስቲያን ይከበር የቤተ ክርስቲያን አስተምሮ ይከበር ቤተ በፊልሞቻቸው ላይ ተዋርዳ መቅረብ የለባትም ካሲናይ ካሲናይ ፊልም ጀርባ እነማናች ያሉት ከተባለ ደግሞ በሚያሳዝ ሁኔታ እጅግ በጣም ከፍተኛ ስም ያላቸውና ተወዳጅ አርቲስቶች የፊልም ባለሙያዎች ናቸው በብርሃኑ ወርቁ ተደርሶ በአምለሰት ሙጪ ነው ፕሮዲስ የተደረገው አምለሰት ሙጪ ደግሞ የቴዲ አፍሮ ባለቤት ናት ቴዲ አፍሮ እና ባለቤቱ አምለሰት ሙጪ ደግሞ በእምነታቸው የማይደራደሩ ጥብቅ ኦርቶዶክሶች ናቸው ታዲያ እነዚህ ሰዎች ከጀርባ የገንዘብ ድጋፍ ያደረጉበት የተሳተፉበት ፊልም እንዴት በዚህ ደረጃ አልታየም ወይስ እንዴት ነው ሰዎቹን መውቀስ አይደለም ነገር ግን እንደዚህ ት ልምምዶች ጥሩ አይደሉም በማህበረሰቡ ዘንድ እያደርቅ እያሚን ያመጣልና ፊልሞች ሲሰሩ በጥንቃቄ ቢሆን መልካም ነው ሌላው እንግዲህ ካሲናዬ ማለት ትርጓሜው የመጀመሪያዬ የመጨረሻዊ ማለት ሲሆን ፊልሙ በትዳርና ሀገር ላይ ያተኩራል በፊልሙ ከተሳተፉት ተዋንያን መሀል ካሳሁን ፍሳሐ ማንዴላ አብይ ገብረ ማርያም ብሩክታይት ሽመልስ አዳነች ወልደ ገብርኤል መኮንን ለአከ የሚሳተፉበት ሲሆን በዳይሬክቲንግ በድርሰት ብርሃኑ ወርቁ ተሳትፏል እንግዲህ ፊልሙ በበርካታ መንገድ ተችቷል ምናልባት ከሃይማኖት አንጻር ቀደም ሲል ፊልሙ በርካታ ምእመናንን አስቆጥቷላል እንጂ ከቅርብ ጊዜ ወዲህ ላሉ የሀገራችን ፊልሞች ተመልካሽ ማጣት የመጀመሪያው ተጠያቂዎቹ አወቅን ባይ ፊልም ሰሪዎች ናቸው በመጀመሪያ ፊልም ሰሪዎች የተሰሩ ብዙ የተደከመባቸው ፊልሞችን ስሜት የማይሰጡ ፊልሞችን አይቻቃለሁ ግን ኢንዱስትሪው ላይ ለአመታት እንደቆየና ከአመታት በኋላ ከአመት ዓመት አዳዲስ ፊልሞች ከተሰራ በኋላ እንደዚህ የት ፊልሞችን አልጠብቅም ያለ እና በተለይ የኢትዮጵያ ፊልሞች ትልቅ ችግር ነው ተብሎ የተጠቀሰው አንድም ሁለትም መሳሳት ያለው ከነበረበት ዝቅ ያለና የደከመ ለዛ የሌለው ፊልም መስራት ተመልካቹን መናቅ ነው ተብሎብለታል ለዚህ ፊልም አስቴት የሰጡት ሰዎችን ማንነት ወደ በኋላ እንገልጻለን ወይም ተመልካቹ ደግሞ የኢትዮጵያ ፊልም እንደሚለው ሁሉም አዘጋጁም ደግሞ ለኢትዮጵያ ተመልካች ምን አስጨነቀኝ ሊሆን የሚል ጥያቄ ቀርቧል ፊልም የጋድ ዓለም ኑሮ በጥበባዊ መልኩ ማሳየት አለበት እንጂ ተራ ንግግሮች ወሬዎችን እንደወረደ ማለት በሚቻልበት መልኩ በደካማ ትወና ታጀቡ ይቀርባል ብያለምንም ያለማገነን ፊልሙን ያየው በውስጤ ሶስት ፊልሞችን ተመሳሳይ ነገር አይቻለው ፊልሙ ትዳርና ሀገር ላይ ያተኮረ ተብሎ ነበረ ትዳሩን እሺ ድጋሚ ስለ ትዳር እንዳላስቡኝ ቢሆንም አይቻለሁ ብሏል ፊልሙ ላይ ያለው ነው ሀገር ምኑጋ እንዳለች ግራ ገብቶኛል ምናልባትም ምን አደረገችልኝ ሳይሆን ምን ያደረግኩላት የሚል ዲያሎግ ላይ ይሆናል ብቻ ግን ፊልም የማጣጣል ነገር እንዳይሆንብንና ይህን ነገር ከሰራ ሰው ይህንን ስለማይጠበቅ በርካታ ፊልሞች የሰሩ ባለሙያች ስላሉ ና የዚህ ፊልም ትንሽ አሪፍ ነገር ካለው ውስጥ የማንዴላ ትወና ላይ መኖር ነው የፊልሞቻችን ሁሉ ቅመም ሆነው ማንዴላ ስለችሎታው ምስክር አያስፈልገውም ፊልሙ ኤዲሲንጉም ጥሩ ነው ፊልሙ የሚሰራው ተለፍቶ እንደመሆኑ ብዙ ብር ወጥቶበት እንደመሆኑ ብዙ መከራ ታይቶበት እንደመሆኑ አይተቻ ይባለም ነገር ግን ገንዘባቸውንም ይቆጥቡ መከራም አዩ በዚህ ፊልም ላይ አስተያየት የተሰጠው ነው ካሲና ባይሆን ርዕሱ መልካም ነው ብርሃን ወርቁ ባክ ፊልም በቃ የተባለበት ፊልም ነው እና እንግዲህ ዱቄት ተቀብታ ሱሪ ለብሳ ሊፕስቲክ ተቀብታ ቤተክርስቲያን ቅጠር ግቢ ውስጥ በፊልሙ ገጸ ባህሪ ላይ የምትታየው ይህች ተዋናይ ምናልባትም ለእምነቱ ተከታዮች እጅግ በጣም የሚያስቆጣ ነው ለዚህም ለደራሲዎቹ ለተዋናያኖቹ ና ፊልሙን ፕሮዲስ ላደረጉት የቤተክርስቲያን ክብር ጠበቅ የቤተክርስቲያን አስተምሮ ይከበር ቤተክርስቲያናችን በፊልሞቻችን ላይ ትዋረድ ተብሏል ና ብርሃን ወርቁ ደርሶት በአምለሰት ሙጫ የፕሮዲስነት የተዘጋጀው ካሲና ፊልም በቅርቡ እንግዲህ ለእይታ በቅቷል ካሲና የማለት ትርጓሚ መጨረሻ ማለት ነው እንደዚት ፊልም ከሰሩ የመጨረሻ አድርግላቸው ምክንያቱም ፊልም የሀገርን የህዝብን የአገራችን አጠቃላይ ይህንን ነገር በደንብ አስበንበት ሊከናወን ይገባልና እንግዲህ እንደዚህ አይነት ፊልሞች እንደዚህ አይነት የሚተላለፉ መልእክቶች እጅግ በጣም ከባድ መልእክት ሊኖሩ ይችላል እንደ ሀገር አስበውበት ፊልም ውስጥ አንዳንድ ገጸ ባህርያት ሲካተቱ በደንብ ታስቦበት ተዘጋጅቶ ቢሆን መልካም ነው አንዳንዴ ፊልም ምናልባት ሜካፕ አድርጋ ፀጉሯን ሂማን ሄሯን ቀጥላ ከሆነ ያንን ነገር የቤተ ክርስቲያኗን ክብር ቤተ ውስጥ አንድ ሴት ስትሄድ ወይም ወደ ቤተ ስታመራ እንዴት መሆን አለበት አለባበሷ የሚለው ነገር በጥንቃቄ ሊታይ ይገባል ይሄ በርካቶችን ያስቆጣ ነገር ነውና በርካታ አንዳንዴ ተመልካች ለማግኘት ሆን ተብሎ እንደዚህ አይነት ነገሮች እንደሚሰሩ መነጋገሪያ እንዲሆን ለእይታ ሲባል እንደሚሰራ እናቃለን ግን ይሄ በጣም በስራ ለመታየት ሰው በሴራ ለመታየት የተደረገ ጥረት ስለሚሆን የእምነቱ ተከታዮችንም ስለሚያስቆጣ ጥንቃቄ ተደርጎበት እንደዚህ ነገር ቢከናወን መልካም ነው እንላለን ሽግር አዲስ እንደ መልክት መልክቱን አስተላልፈናል ይመቻቹ